ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ አድማጭ ተከታታዮችን በሎንስና ካቢው ግንባር በኩል እየተደረገ ያለው የአጸፋ ተኩስ ልውውጥ ዲሁም ወራሪውና አሸባሪውን ትነግ ድባቅ ለመምታት እየተደረጉ ያሉ እንቅስቃሴዎች ምን አይነት መልክ እንዳላቸው መዛው ከግንባር ከተሰለፉት ወንድሞቻችን ጋር ቆይታ እናደርግ ይሆናል ኩራትና ክብራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን አሸባሪውና ወራሪው ትነግ በተለያዩ የአማራ አካባቢዎች በተለያየ ጊዜ ጥቃት መፈጸሙ ይታወቃል አሁንም ቢሆን የወራራ ተግባሩን አጠናክሮ ቀጥሏል ይሁን እንጂ ይሄንን ወራራ በመቀልበስና ድባቅ በመምታት በኩል ደግሞ በወገን ጦር በኩል የሚደረጉ እንቅስቃሴዎች አሉ በአብዛኛው ይህ ኃይል በተለያዩ አካባቢዎች ላይ በብዙ የተደቆሰና የተመታ መሆኑን እንሰማለን ይሁን እንጂ ግን የተስፋ ቆራጭ ምን በለው በተለያየ ስም ልንሰጠው እንችላለን የብሪትም ልንለው እንችላለን እየፈጸማቸው ያሉ ጥቃት እንቅስቃሴዎች አሁንም እንደቀጠሉ ነው ያሉት ደሴና በዙሪያው በተንታ በኩል እንዲሁም ደግሞ በተለኩታበርና አካባቢ ላይ በቦሩ መስመር እንዲሁም ባላሻ አካባቢዎች ሲፈጽማቸው የሰነበት እንቅስቃሴዎች አሉ አሁንም በዛው መስመር ላይ እንቅስቃሴዎች ምን አይነት መልክ እንዳላቸው ከዛው ግንባር አካባቢ ካሉ ወንድሞች ጋር ነው ቆይታ እናደርጋው አበበ ኢማም ደወሎ ዞን የአማራ ብሔራዊ ንቅናቄ አብን ማስተባበሪያ ጽፈት ቤት ኃላፊ እንዲሁም ደግሞ ቴድሮስ አያሌው ከዛው ከደሴም እና አካባቢው ዛው በግንባር አካባቢ ያለውን እንቅስቃሴ በተደጋጋሚ መረጃዎችን በማድረስ እንዲሁም በትግሉ ላይ ተሰልፎ እየተንቀሳቀሰ ያለው ወንድማችን ነው አብራችሁ እንድትቆዩ አክብሮትን ጋብዘው አባይ ዞን ነኝ ጤና ይስጥልን እንደምን አላችሁ እግዚአብሔር ይመስገን በጣም እናመሰግናለን እናመሰግናለን ስለዚህ እስኪ አካባቢ ላይ ያለው ነባራዊ ሁኔታ በማስቃኘት እንጀምር በአጠቃላይ በተለይ ጥቅምት 19 ቀን 2014 ዓ.ም ያው ደሴና አካባቢ ላይ እንቅስቃሴዎች ነበሩ ይሄ የሽብር ቡድኑ ያለላ ኃይሉን ያማጣጠም በተለያየ ቦታዎችም 20 30 40 50 ያደረገ ያሰማራም ያደረገው እንቅስቃሴ አለ ከዚህ አንፃር እንዲያው ሐሳብ አስተያየታችሁን እናንተ እንድትሰጡና አሁን ደሴና አካባቢ ያለበት ሁኔታ ምን ይመስላል ቴድሮስ ካንተን ጀምር እሺ አመሰግናለሁ ያው አሁን ያለው ደሴ ነው እስካሁን ያጋጣሚ ጓደኛይናት ዘዩኒቨርሲቲው አካባቢ ስለነበሩ እና እሳቸውን ያው ከባድ መሳሪያ ጁንታው ኃይል ወደ ከተማው ማህበረሰብ ይጣ እዛ አካባቢ ነው እንግዲህ ካላይ የተፈጠረው ችግር በዛ በኩል ሰርገው ይገቡ ነበሩ እነዛ ቡርኖች ያው አጠፋ ምላሽ ተሰጥቷቸው እስከ ቀኑ 11 ሰዓት በነበረው የተኩስ ልውውጥ ያው እንግዲህ ተመልሰዋል የተማረኩም አሉ የተገደሉም አሉ ያው ጦርነት ነው ምርኮ ግድያ ያለ ነው ነገር ግን ወደ ከተማ የነሱ ተላላኪና የነሱ እንትኖች ጋሻ ጃግሪዎች በፈጠሩት ምክንያት የተወሰነ ደሴ ከተማ ላይ ብጅታ ተፈጥሮ ነበር ነገር ግን እኛ ማህበረሰቡን እንደማንቃታችን መጠን ዩኒቨርሲቲ ላይ የተፈጠረውን ችግር ካስረዳናቸው በኋላ የከተማው ማህበረሰብ ተረጋግቶ በተለይ ወጣቱ የደሴ ወጣት ሊመሰገን ይገባል በየአካባቢው ኬላዎችንና አንዳንድ እንትኖችን በማበጀት ያው ኖርማል እንቅስቃሴ ውስጥ ወጣውን እንድስገባ አድርጓል ደሴ ከተማ መልካም ቴዲ እንዲያው ቅንጅታው ያሰራሩ ምንድነው የሚመስለው የአማራ ልዩ ኃይል ፋኖ ሚሊሻው የመከላከያ ሰራዊት እንዲያው ከማህበረሰቡ ጋር በተናቦና ተቀናጅቶ በመስራት ረገድ ስንቅና ተጥቅብ ማቀበል ያለው ሁኔታ ለመቀልበስ ብሎም ድባቅ ለመምታት እየተደረገ ያለው እንቅስቃሴ ምን አይነት መልክ ነው ያለው የመከላከል አይነት ነው እንግዲህ ለማጥቃት የሚደረጉ እንቅስቃሴዎች ምንድነው የሚመስሉት ቴድሮስ አንተም በተለያየ ጊዜ ስትንቀሳቀሳለህ የመከላከያ ሁኔታም ታውቃለህ በቅርብ ርቀት ሆነ እየተካተልክ ነው መረጃዎችም ስታጋራን ሰማለን እና ያለና እስኪ ስለሱ ንገረን እውነት ለመናገር የህዝቡ አንድነትና ሞራል ደስ ይላል በቅርቡ ያው ከዚህ ከጎጃምና ከጎንደር እንኳን የመጡ የፋኖች ተቀላቅለው ሊቀርና መጀመሪያም በነበረው እዚሁ በነበረው በተለይ የጥቅምት 11 አካባቢ የመጡ እንዳሉ አይተናል በቦሩ ስላሴ ሳይታሰብ ጥላስ ለመግባት ሾልኮ ለመግባት አስቦ ነበር ነገር ግን ያንን ያቆመው ፋኖ ነው አሁንም ቢሆን ፋኖ የልዩ ኃይሉ እንዲሁም የመከላከያው ቅንጅት በጣም ደስ የሚልና ሞራል የሚሰጥ ነው እናቶች ሁሉ ሳይቀሩ ግንባር ድረስ በመቅረብ ስንቅ ያቀበሉ ሞራል እየሰጡ ለሰራዊቱ ደጀንነታቸውን ያሳዩ ቁስለኞችን ከአምቡላንስ በተጨማሪ የደሴ ከተማ ባለሀብቶች የመኪናቸውን በመስጠት ወደ ሆስፒታል ያመላለሱ ውሃ ያቀበሉ ጁስ እየሰጡ አጠቃላይ ለመከላከያው ለልዩ ኃይሉ ለፋኖ አጠቃላይ ለህዝባዊ ሰራዊቱ የሚያደርገው ድጋፍ እውነት እጅግ ይበልም ያሰኝ ነው ዛሬ የተፈጠረው ነገር እንኳን ብታይ ባስቸኳይ ቶሎ ነው የተቋቋመው ማን ነው የተቆጣጠረው የከቅንጅቱ ከመናበቡ የተነሳ ማለት ነው እና ጥላትም ይሄን ስላበሳጨው ይመስለኛል ሊቀመንበራቸው እንኳን ተናግሮ የማያውቀው ወጥቶ መግለጫ እስከመስጠት ድረስ በኮንቴነር ውስጥ ቢታሸግም መግለጫ እስከመስጠት ያደረሰ ያበሳጫቸው ነገር ደሴን እንደጠበቁ አሰላላገኙዋስ ነው አሁንም ቢሆን ባለኝ መረጃ ጥላት መጥቶ ነበር በመጣበት አቅጣጫ የወገን ኃይል ሄዶ መጥቶታል ደምስሶታል በአንድ አንድ በኩል ያሉ እንትኖች አሉ ነገር ግን ደሴ ከተማ እንዳዩት እንደተመኙት ቀርቷል ወደ 11 ሰዓት ተኩልና 12 ሰዓት አካባቢ የከባድ መሳሪያ ሞርተር እንትን ወደ ከተማው ዳር ሊያርፉ ይችላል ያም ሆኖ ግን ጥላት ያለ የሌለና አቅሙን አሟጦ ለመግባት ነበር ያሰበው ሳይሆንለት ቀርቷል በልካም እንግዲህ በተለያዩ ጊዜ በሲቪሎች ላይ እየፈጸመ ያለውን ጥቃትን በተመለከተ እንዴት ነው የምታዩት በትናንትናው ዕለት ለምሳሌ ወደ ደሴ ወደ ተለያዩ አቅጣጫዎች ቀደምም ወደ ዩኒቨርሲቲው አካባቢም ብልሃንስ ተዋልና በተለያዩ 3-4 አቅጣጫዎች ላይ እንደዚህ አይነት ጦሳ ተራራ ዙሪያም ጨምር ማድረጉን ሰምተናልና ምናልባት ይሄ ያደረሰው ጉዳትም ካለ በሱ ላይ አጠራርገ መግለጽ ይችላል አው እንትን ታርጌቶቹ በሙሉ ስታቸው ሲቪሊያንስ ላይ ነው የሰላማዊ ተከሳካሽ እንጂ ወታደራዊ እንትኑማ እዛ ፍለፊት እየተፋለመው ነው ፍለፊት ያውቃል መረጃ የላቸውም ማለት መረጃ አላቸው ነገር ግን ምንድነው በሌሎች ከተሞች እንደሚያደርገው ሁሉ በመጀመሪያ በፕሮፓጋንዳ ህዝቡን ከከተማ ማስወጣት ነው ደሴ ግን የተለየችው ናለች ህዝቡ በፕሮፓጋንዳ ሊወጣ ይቀርና እንደው ያለው ከተለያየ አካባቢ ያለው ከኮምቦልቻም ከምንም ያለው ተሰባስቦ ደስ የመጥቶ ከጎንደርም እንዲሁ እንግዶችን ተቀብላ እንደውም ወደ ግንባር ህዝባዊነት ነበር የነበረው በተለይ የትላንትናውና የዛሬው በጣም ተንቀቀብላን ምሽግ ድረስ በመሄድ ለሰራዊቱ ሞራል ሰጥቷል ይሄ ነገር በጣም ጥላትን ስላናደደው ምንድነው ያደረገው ከተማው ላይ የተለያዩ ከባድ መሳሪያዎችን በማስወንጨፍ የከተማው ሰላም ማወክ ነበር ነገር ግን ያው በከተማው ጀግና የከተማው ወጣቶች እውነት ለመናገር ቃላት ያንሰኛል አሁን ራሱ ስመጣ ይቻቻዋለሁ በጣም ጥብቅ ፍተሻ አለ በጣም ጥብቅ ቁጥጥር አለ ተጉለልውጦችን ያያሉ ብዙ ነገሮች በትላንት በራሱ 19 ተጉለልውጦችንና እንዲሁም ኦፒ የሚባሉ ይሄ የሚያስተቋሽ የሚባሉት ይዘዋል እና ይሄ ያለው የህብረተሰቡን ቅንጅት ነው የሚያሳየው እና ይሄ ነገር ሊከተልና ሌሎች ከተሞችም ሊማሩበት ይገባል በጣም ጥሩ ቴድሮስ አያሌ በጣም እናመሰግናለን ወደ ኋላ ደግሞ ምን መለስ ይሆናል አበበ ኢማም እንግዲህ ያው ደሴና አካባቢ ላይ ይሄ ቡድን በተለያየ ጊዜ መግለጫዎችን ሲሰጥ ነው ምን ሰማው ያው ለኮምቦልቻም ለደሴም በተለያየ ነገር ይላል ከዛም አልፎ አሁንም ቢሆን ያለ የሌለ ኃይሉን በተስፋ ቆራጭነት ምን ብለው በተለያየ መንገድ ያቀረበ ብዙ ነገር ሲያደርግ እንሰማለን ቅድም ቴድሮስም እንዳለው በሲቪሎች ላይ ያነጣጠረ ጥቃት ነው ካሁን ቀደም የሚመጣበት መንገድ ይሄ ነው አሁንም ቢሆን እንደዚህ አይነት ነገሮችን እየፈጸመ ምን እናያውና በአጠቃላይ በዛሬው ዕለት በተለያዩ አካባቢዎች ላይ ድል መመዝገቡን ሰምተናል ያው ደሴ አካባቢ ላይ የነበረውን እንቅስቃሴ እንዳለው ነው ወዲያው ቴድሮስ እንዳለው ማክሸፍ የተቻለበት ሂደት አለ በተለያዩ አካባቢዎች ላይ በተወለዶሬ ዙሪያ እና በደሴ ዙሪያ በተለያዩ አካባቢዎች የነበረውን እንቅስቃሴን በተመለከተ ምን ማለት ይችላል እሺ አመሰግናለሁ ዝሮ በዛሬው በደሴና አካባቢው ባሉ ውሎች ላይና ግንባሮች ላይ ጅንታው ከፍተኛ ወደ ደሴ ለመግባት የሚያደርገው ምናልባት በጣም መቋመጥ በሚል መልኩ በዛ የገባው ኃይል ራሱ ተስፋውን ቆርጦ በሚሄድበት መልኩ ነው ተስተናግዶ የዋለው ዛሬ በብዙ መልኩ ጧት ጀምሮ ተኩሶች ነበሩ 5-6-7 የሆኑ ተቀናይተው የጦሳ ተራራን በሙሉ ለመግባት ወክረዋል እውነት ለመናገር ወጣቱ መረጃ ከመስጠት ጀምሮ ያስተላልፈውን መስዋዕት እስከመከፈል ባደረጉት መስዋዕትነት ራሱ ያሉት ነገሮች በተነሱበት ቦታ ላይ ጩኸት ሲሰማ ጥይት ጩኸት ሲሰማ ከመደናገጥ ይልቅ ጩኸት ተሰማበት አካባቢ ላይ ትንሽ ኃይል እንዳለ በመረዳት በጣም በሳልና በጣም በተቀናጀ መልኩ ነገሮችን ለመቆጣጠር ነው የተቻለው ባንድ ቀን ነው ማለት ይችላል ዛሬ ሙሉ ቀን በየከተማው ጣፍ ላይ በየጫካው አካባቢ የሚነሱ ተኩስ ጩኸቶች በጣም ሊያደናግሩ የሚችሉና ህዝቡን ሊያበራገጉ የሚችሉ ነበሩ ነገር ግን በጣም በተቀናጀ እንቅስቃሴ ልክ ጩኸት በተሰማበት ቦታ ላይ فترة دراسة دراسو فانو ليهالنا متلاكا عندهم منشاننا يكادوا تأتوج بتكنا الجمل خراسو نجارون بمقوى ترى هنو دم الروابط رجالا إنجلترا كاتبوا فرمالتهم يهونو كأن يمتد ثامنة أت صوفت على ثنو جهد يتيجي نادى أوربسان يعني يتيجي جهد تونسنا دراسو يترينا قطع يتنبر كأن بتباينهم كسكاسي مالت يمكن كسكاسي كأنه تستوى ماسكتات كيف يتوضع كأولا تنشالو تندالونا لما بعد كي propaganda سرائي سبوهم سلطردان بتأم بمسلتنا لجمو بماجلونا إنه بمينوت بيكرو يارو رجعين كسكاسي زاري بتأم بس بميلملكو بتأم كل ما نه بتأم بس يميلو تقولنا وتقام ما نه تذكر أولون بريك ترجو زاري الزمان تعرف سامو كده تيجوش دالو ولكن كتمات اللي تلاقي كبر مسألة المعصوم تفتفتني عم كرات الرجال يامي على الرجوت في جل مجال جابوت أو شيء من عندنا نجارة تميونا لك تسا يقرط عينك نجارة كهن نبرة لو كان لو عند الرأسي أنا لما قرأت أنا ما أكشف تجربة بس ملاهن بالهن يتلا من الوقت يدرسي يمرر جزات اللي كانوا يفترة يلا أنا إذا رجلو يا يهني نسلان ويا تجاو بدو لما جبت كون طال يجبوم هايلو تشالو يجبوت الراسو دوت أكننا بفانو بأرده بوسط أرده كسكاسي بامرارن كنر كتر في بماتك كفتنيا تجات بوس الروبان مالسنا جاري. بتأم تروسكي كزيار تايزو يطالع هايل كفتنيا ون كتر ندالو نندم ياسكبانو من سماو قندم بزاولك بزونا وسي وقاسي تاجر ميولو ميلو السنم كذا مثل ما يعنينا شو سووا شارع قاعد በተለይ ደግሞ ወደ ኮምቦልቻ መስመር አልፋለሁ ብሎ የሞከሩ አካላት ምን አይነት ጥቃት ልቀት እንደተፈጸመባቸው ደርሶናል መረጃው በቁጥር ደረጃ ለማመን በሚቸገር ደረጃ እና በጥቅል እየሆነ ያለውን ይሄ የሙርኮ ጉዳይ እጅ የመስጠት ጉዳይ ጣላት ኃይል የመውደቅ የመመታቱን ጉዳይ በተመለከተ ምን ማለት ይችላል አባካላይ እዛ በዚህ ጥቃት ላይ በሚታዩ ነገሮች ላይ በቃ የተገኙትን አማራጮች በሙሉ ተጠቅመው ደለም ለመግባት የሚያደርጉት ጥረት ራሱ እጅግ በጣም ብዙ ነው ነገር ግን ከሐሳባቸው በሚቀድም መልኩ ማለት እንችላለን በቃ የወጣቱ የተቀናጀ ስራ የልዩ ኃይሉ የፋኖና የመከላከያው ቅንጅት መረጃዎች ቶሎ ስለሚደርስ ያየር ኃይል አለ የተለያየ ማለባት በመከላከያ እንቅስቃሴ ውስጥ ያሉ ኃይሎች አሉ እነሱ ጋር በመሆን በጣም የተቀናጀ ስራ ነው የሚሰራው መረጃውን በትክክል ስለሚደርስ ያሰቡትን ሁሉ የማስተንገድና ያለውን ሁኔታ ደግሞ ለመቆጣጠር ብዙ ጊዜ የሚያዳግት አይደለም በጣም ደስ የሚል ስራ ነው እየተሰራ ያለው ብዙ ሙከራ አድርገዋል ለመናገር በኮምቦልቻ ባቡር ሀዲዱን ተከትለው ሊሄዱ መሞከራቸው ብዙ ጥረት እንዳደረጉ ሁሉ መረጃ ደረሰ ያንን ሁሉ ቶሎ ቀድሞ ነው እንዲያገኝ የተደረገው በጦሳዝ ሪያውን ለማያዝ ራሱ በሩጋ አካባቢ ገብቷል የሚል መረጃም ደርሶ ነበር ያው ወዳውኑ በዛ አካባቢ ያለ እንቅስቃሴ ራሱ ሁሉም በተቀናጀ መልኩ እንዲያዝ ነው የተደረገው የጦሳዝ ተራራ የተለያየ መልኩ ራሱ ተሰልፈው ሊመጡ ታስቧል ተብሎ የታሰቡት በሙሉ እንዳጠቃላይ በቃ ደስ የሚል ዜና ነው ዛሬ ስንሰማው ነው ማለት ነው እናንተ ተቃሱ ወዝመልክ የተገደበና ደስ የሚል ነበር መልካም በጣም እናመሰግናለን አቶ አበበ ኢማም ከደሴ እንግዲህ ቴድሮስ ወደ እናንተ ልመለስና በዚህ በጦሳ ተራራና አካባቢው ላይ ብዙ የጣላት ኃይል መመታቱንም ሰምተናል ቀደም ሲልም እንግዲህ ወደ ኮምቦልቻ መስመር እናቋርጣለን ብለው የሞከሩትም በጣም ክፉኛ መጨፍጨፋቸውን ነው የሰማነው ይሄ ኃይል የሚያደርጋቸው እንቅስቃሴዎች የበለጠው መክቶ እናም ደምስሶ ለማስቀረት በዛው ለማስቀረት የሚደረገውን ትግል መናበቡ የበለጠ ተጠናክሮ እንዲቀጥል በዚሁ አጋጣሚ ምታስተላልፈው መልእክት ካለ እንቀበል ያው እንግዲህ እኛ እየሰራን ያለነው ያው ትግላችን ዘርፈ ብዙ ነው ያው እንግዲህ ከዚህ ቀደም እንዳልኳችሁ መሳሪያ ብቻ አይደለም ዜግና መሳሪያ ብቻ አይደለም ተዋጊ እና በትግል የቅንጅት ውጤት ነው እና አሁን መረጃ ከሌለ መዋጋት አትችልም እና መረጃ የሚፈጠን ራሱ ማህበረሰቡ ነው እና የመረጃችን ውጤት ጥላትን የሚመጣበትን መንገድ ስለምናቅ ያ ቀድሞ ያ መንገድ እንዲዘጋና ያ ነገር እንትን እንዲያደርግነ አንድ አንድም ደግሞ ኮን ተብሎም ሲለቀቅ ጥላት በራገኘው ብሎ እየገባ ጉድ የሚሰራበት የዛሬው ሆነው ያው የዛው ኬስ ነው እንግዲህ ሸረት ብለው እነሱ ያሰቡት ወሎ ዩኒቨርሲቲ ሰልፍ ተነስተው ይሄው ተቆራጠርነ ብለው ማሳየት ነበር የፈረጥ ነገር ግን የተፈጠቃቸው እሳት ነው ዝሮ ማህበረሰቡ አሁንም ይሄ አጉል የሚተራጠረው ነገር ሲያይ አሁንም ጥቆማውን ይከተል ላለው አካባቢ ታጣቂ ኃይል አሁን ታጣቂ በየቦታው ነው ያለው የሚሰራጠሩና ካቆሙ በላይ የሆነ ጸጉረ ልጉጥ ነው ብሎ ማያዝ የለበትም ፈንጂ ይዞ ሊሆን ይችላል የተለያየ ሰለጠና አካል ሊሆን ይችላል እንደዛ ራሱን ክትትልና እንትን ያደረገ ለ ህብረተሰብ ማን ነው ላለው እንትን ያሳወቀ ህብረተሰቡ ድጋፍ ይስጥ ሌላው የፍንቅ ሞራል ትጥቅ ማቀበሉን አሁንም ይቀጥል ምሽግ ድረስ ይሄደ ቁስለኛ ማግለሉን ሆስፒታል መንከባከቡን አሁንም ይቀጥል ዝሮ ትግል የቅንጅት ውጤት ስለሆነ እና በተረፈ ዛሬ ያለው እንደስያው ትግል እውነቴን ነው መነገር እኔ ያው እንደ እንደምቆም ጋም ያያሉ ዛሬ ግን ያየው በጣም ከተማ በስድስት በኋላ ከተማ እንዳትወን ተፈልጎ ነበር የጥላት ኃይል ፈልጎ ነበር የራሱ ወይ ብቁበር በጠንካራው ደስ ይወጣች ተመቆ ነገሩ ሁሉ ተከክለው መልሶ ጥላትን እንደገና ድፍት አርጎ አሁን ከጦሳ በስከጀርባ ነው እንግዲህ የቀረችውን ኃይል ያለችው ያው የሚያውቁ አካላት ስላለ ወቅቱም የመረጃ ስለሆነ ያሉበት ቦታም ስለሚታወቅ አሁን ጥላት ዝሮ ዝሮ ለስጋት እንዳይሆን ተደርጎ ለዛሬ ተመልሷል እንግዲህ ጦርነት ነው የገጠመው በዚያ አጋጣሚ አድማጭ ተመልካቾች እንዲያውቁ ምፈልገው መረጃ ሲፈጥ ማወቅ ያለባችሁ ሰላም ነው ማለት አንጣራይ ሰላምነትን እንጂ ዘለቄታ አይደለም ዘለቄታ የሚሆነው ጅንታው ሲደመሰስ ነው ስለዚህ የጥላትን ኃይል ለመደምሰስ ደግሞ ሁሉም የጋራ ትግል አድርጎ እንደዛሬው የተቀናጀ ትግል አድርጎ አንዱ በሰን አንዱ በሞራል ሁሉም ብቻ በደረሱት ብሎ ይሄንን ጥላት ለዛ በታዩ አክት ተቀናይተን ጥላትን ድባቅ መምታት አለብን ነው ማለት በተረፈ ሞራላችን ይከተል ድጋፋችን ይከተል በየግንባሩ እየተገኘን የህዝብ ልጅ የሆነውን ሰራዊት ድጋፍን እንስጠው ነው ማለት መልካም ቴድሮስ አያሌው በጣም እናመሰግናለን አበበ ኢማም የመጨረሻ መልእክት እስኪ አስተላልፉ እሺ አመሰግናለሁ ያው ድሮ ዛሬ ያሳየነው ብቻ በቂ ነው በደሴ አካባቢ ያሉ ወጣቶች ያለው መነሳሳት ማለዋት አካባቢያቸው ተመጣጣኝና መረጃ ከመስጠት ሁለተኛ ለሰራዊቱ ራሱ የሚያደርጉት የተለያየ ድጋፎች ራስና ምናልባት ማበረታታት ትምህርት እዚህ በጣም ከምን በላይ ኃይል ስለሆነ አንድነታችን በእለተ አጠንክረን ራሱ ጥላት የሚቀርሰውን ዲል የምናገኝበትን መስጠት የግድ ስለሆነ የሚያጠናክረን መሄድ እንዳለብን ነው ማሳሰቢያ የምሰጠው ሁለተኛ ደግሞ ምናልባት አሁንም ጥራት በጣም ይለውን ያጥቃሲ በጣም ያዩት ይመስለኛል ወደ ከተማ ሰርገው የሚገቡት እና ወደ ላይ ያካምሉ የሚገቡት ምናልባት ተናቀም ፈብሎ የሚስብቶች በከተለው ነገር አለ በሁለተኛ ደረጃም ምናልባት አንድ ሰራቸው ተለያዩ ቦታ ሲንቀሳቀሱ አብረው የሚንቀሳቀሱ ነገር ፈለ እዚህ ላይ አንድ ነገር በቁጥጥር በተቀራጀና በተነጠነ መልኩ ምናልባት እነሱን ፈራ ትራንስፖርት ወገቶች በዛ ወደ የሚፈልገው ቦታ እንዳያርፍ ይደረግና ለቁጥጥርም እንዳመች ይደረግ ይከሻለኝ ምን ሐሳብ አለኝ ሌላው እዚህ በጣም ደስ የሚል ነው እንግዲህ አንድነታችን አጠንክረን እስከመጨረሻው ድረስ የምናደርግበት መንገድ እንድንፈጥር ነው ማለት አመሰግናለሁ መልካም ሁለታችሁንም በጣም እናመሰግናለሁ ይቅርታ አንድ መጨረሻው አንድ ሶሪ ይቅርታ ለምን ቆቃለው ምንድነው ማስተላለፍ የምፈልገው ዛሬ በዚህ በዩኒቨርሲቲ በኩል የመጣው የልዩ ኃይሉን ዩኒፎርም ለብሶ ነው እና ለሰዎች ማስተላለፍ ስለምፈልግ ነው ከዚህም ቀደም በነበሩ ግንባሮች አውደ ግንባሮች ተነሳተም መከላካያችንን የመሸወድ የመከላካያው ዩኒፎርም ለብሶ መምጣት ዛሬ ደግሞ በልዩ ኃይላችን ላይ ነው ይሄ ድርጊት የተደረገው እና ይሄ የልዩ ኃይልና የመከላካያ ዩኒፎርም የለበሱ ሰዎችን ልክ እኛ ክብር እንሰጣለን ገብቷል ለዩኒፎርሙ ለሚሊተሪ ያለን ክብር ያው ታቃለ ኢትዮጵያውያን ስንባል በቃ ለውትድርና ልዩ ፍቅር አለን ሚሊተሪ ሲለበስ ክብር አለን እና ብዙ ጊዜ ሰዎች ልብስ አይተው ነው የሚያከብሩት እና መታወቂያ መታየቅ ግን እንዳለበት ማንም ትዝ አይለው እና ዛሬ የተሰራው ነገር የልዩ ኃይሉን ዩኒፎርም ለብሰው ነው የገቡት ገብቷል ተመሳሳይ ተመሳሳይ መግባት የወገን ጦር ተመሳሳይ ይመጣል يا مالك عون الراس ضمن الجريمة حيل يجبانو عون الراس يورا حيل يجبانو من الناس أجانا جريلم من الناس فرانا جريلم أنا ما أكون جرالي بقول تجارة ساينس ما أكون جرالي بالمد يوانا نجر سيفتر ككتما مي وطنا جروشي ينورالو النزع نجروش عارفون هذراك السبب مبدأ منا أنتنا منا داتي اللبتم مفراتي اللبتم مسكاتي اللبتم جفان ليه لو بولديا بقبو بمرسى يا يوت انتنال عون مسافته كبر مسافة 10 كيلومتر ودي هاي متاب ساينسون لبالما وشنتو نجرين يهنو أولتو بكا 10 كيلومتر سلام ما متاب طلعت كقربك شقوت الشالان كامرس كبار مسارات شوطو من جدي مزجات نجر لك ما كلا كون دش الشيء ما تمثل نجر إيه ما الدرجة اللي بتم من دايت بجم يعني نميمان كاتيب عندهم يو تدرو يميني ترو يراسوني تالنت نكات ولينا يسرا شكتل يورد عن مرارنا كتما فرادروش يعني النجر يسرو بكا كبار مسارة مش شو روكو مثلا إلى مثلا ميرجنو المواقع على البنية المردات على البن ليلا بينيفورم من ده نشوف عندهم سو ينيفورم بلبسوا بيماتا إسكي متاوتة مكلاكيا كونه مكلاكيا اللي يسقو اللي يهاي فانو يراسوا درجة جتالو يراسوا أنتنالو متاوتيالو أنا بزدي هذا وابلو سو أنتن مالك على البنتينجي بوليس مجون هذا بوليس مولي متايتشلا أنتي وقت يكون ببالوس نزيم أستقاش يكون ببالوس كيف هو نور شاكون هو ميماتوس ገብቷል ስለዚህ ሁሉ ነገር አሁን የገባነው ጦርነት ነው ባይነቁራኛ ሁሉ ነገር ማየትና መተራተር አለብን ይሄን ነው ምለው ይቅርታ ግን ከተፈጠረኝ እንትኖችን አይተናገርኩት ችግር የለም ክብራትና ክብራን ያማራ ሚዲያ ማዕከል አድማጭ ተመልካቾቻችን በወሎ ደሴና አካባቢ ባለው ግንባር እንግዲህ የጠላት ኃይል የሚያደርገውን እንቅስቃሴም እንደሚመስል እንዲሁ በወገን በኩል የወገን ጦር ያደርግ ያለውን የሰጥ ያለውን ያጸፋ ምላሽና በተለይ አሁን ደሴና አካባቢ ያለበትን ወቅታዊ ነባራዊ ሁኔታን በተመለከተ ነበር ቆይታ ያደረግነው ያው እንግዲህ ይሄ ወራሪ ኃይል ከተላዩ አካባቢዎች ኃይሉን በማስተጋቱ ደሴ አካባቢ ያለላ አንቱን እየተጠቀመ መሆኑ ይታወቃል በተላዩ አካባቢዎች ለከፍታት መፈጠሩ አይቀርም ያንን ከፍታት ደግሞ መሙራት የግድ ይላል ማለት ነው ይሄ ኃይል በተላዩ አካባቢዎች ወሯቸው በቆዩ አካባቢዎች ያለውን ቦታ መቆጣጣር የሚያስፈልግበት ሂደት አለ ያን እንግዲህ ሌላው የወገን ጦር ስራውን መስራት ይኖርበታል በዚህ በኩል ያለውን ደግሞ እንደተባለው በወሬም በተለያየ መንገድም የሚሰራቸውን እንቅስቃሴዎችን በማክሸፍ ረገድ የሁሉም መተባበር አስፈልጊ ነው ያማራ ልዩ ኃይል ፋኖ ሚሊሻው መከላከያ ሰራዊት እንዲሁ ማህበረሰቡ በጋራ ሆኖ ተደራጅቶ ተጠናክሮ በደንብ አርቆ ታሪካዊ ኃላፊነቱን መወጣት ይኖርበታል መውጣት የለበትም ይሄ ኃይል የሚለውን ጠንከር ያለ መልእክትም ጭምር በዚሁ ማስተላለፍ ያስፈልጋል እንግዲህ አብራችሁ ቆይታ ያደረኩት አባይ ዞር ነበርኩ ቴድሮስ አያሌውና አበበ ኢማም ከደሴ በቀጥታ በስልክ ውይይቱ አብሮ ተሳትፈዋል ስለ ግዚያችሁና ስለ ሰጣችሁ ማብራሪያ በአድማጭ ተመልካቾቻችን ስም በጣም እናመሰግናለን እሺ ጊዜ ለሰጣችሁና እናመሰግናለን ሰላም